ሰላም ሰላም ውድ ቻናል ቤተሰቦች እንዴት ቆያችሁኝ ከእለታት በአንድ ጠዋት በአንድ ቤት ውስጥ ባልና ሚስ በጣም ይጨቃጨቃሉ በመጨረሻ ባል በጣም እየተቆጣና እየተናደደ ልጁን ይዞ ከግቢ ይወጣል ከደጅም እንደደረሰ ከመንገድ ጥግ ያቆመውን የህዝብ ማመላለሻ ታክሲ ውስጥ ገብቶ በማስነሳት ልጁን ትምህርት ቤቱ ወደ ማድረስ ቀጠለ የትምህርት ቤቱ በር ላይ ሲደርስ ልጁን አውርዶ መንገዱን ቀጠለ እንደ ወትሮ አባቱ አብሮ ግቢ ድረስ ገብቶ ስሙ ሳይሰናበተው በመሄዱ የተከፋው ለች። ክፍል ውስጥ ገብቶ መማሪያ ወንበር ተደግፎ መቆዘም ሆኗል ስራው በዚህም የመጣ ከጎኑ የሚቀመጠው ጓደኛው ምን እንደሆነ ደጋግሞ ይጠይቀዋል የሁለቱ ንግግር የክፍሉን ሰላም አደፍርሶታል በዚህም የመጣ መምህሩ ሁለቱንም ተቆጣቸው የመምህሩ ቁጣ የክፍሉን ተማሪዎች በጠዋቱ አስደነገጠ ከባለቤቱ የተጣለው ታክስ አሽከርካሪ ጠዋት ከቤቱ ይዞት በወጣው ንዴት ውስጥ ሆኖ ረዳቱን በሚጠበቅበት ቦታ ቆመ ረዳቱ ለሁለት ደቂቃ በመቆየቱ ንዴቱ እጥፍ ጨመረው ረዳቱ ከመምጣቱ በጩኸትና በቁጣ ተቀበለው ለወትሮ ምንም ያህል ቢያረፍት አይናገረውም ነበረ ረዳቱ በጠዋት ስራውን በቁጣና በጩኸት በመቀላቀሉ ገና የታክሲውን በር በመክፈቱ የስራ መንፈሱ ጠፍቷል ከተሳፋሪዎቹ ጋር ይጨቃጨቃል ይሰዳደባል ረዳትና ሹፌር በመሆናቸው ጭቅጭቃቸው ከነሱ አልፎ በተሳፋሪዎቹ ላይ በሚያሳድረው ቁጣ ከብዙ ተሳፋሪዎች ጋር አላስፈላጊ ሰጣው ገባ ውስጥ ገብቷል እነዚህ ተሳፋሪዎች ገና በጧቱ ባጋጠማቸው ነገር ተረብሽ ቢሆንም የንዴትና የቁጣ ፊታቸውን እንደያዙ ሁሉም ወደ ይሄዳሉ ከእነዚህ ውስጥ የጤና ባለሙያ መምህር ነጋዴ ተማሪ የሆነ ሰራተኛ ተቋም ይገኙበታል እነዚህ ሁሉ ይህን ስሜታቸውን ይዘው ወደ ገበታቸው ወይም ወደየጉዳያቸው ሲያመሩ ለሚደርሱበት አካባቢ ሊያሳዩት የሚችለውን ፊት አስቡት እንዲህ እንዲህ እያለ ስንት ሰው እንደሚበጠበጥ ምን ያህል ስራ እንደሚደፈርስ አስቡት በሁሉም ሰዎች የመጣ የአንድ ክፍል ተማሪዎች እና መምህር ተረብሻሉ። ቀጥሎም በታክሲ ውስጥ የተሳፈሩት በሙሉ በየአካባቢያቸው የሚያስተጋቡትን ቁጣ አስቡት ይህ ሁሉ የሚመጣ ሁለት ሰዎች መሀል በተፈጠራ ለመግባባት ነው ምናልባት እንዲህ ቢሆን ብንል እና ብናስብ ባል ከቤት ሲወጣ ሚስት በፍቅር ሸኝታው ቢሆንስ ኖሮ ምናልባት ይህ ሁሉ አይፈጠርም ነበር ትንሽ ፍቅር ሲጎል ትልቅ ጥፋትን ያስከትላል ስላዳመጣችሁን አመሰግናለሁ